እንዴት ዋላችሁ? እንዴት ከረማችሁ? እንዴት ዋጃችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንኳን ትንሽ በሀገራችን ጉዳይ ማለትም በኢትዮጵያ ጉዳይ ላይ ዝም ማለት ስለሌለብኝ ያለኝን ሀሳብ ሸር ለማድረግ ነው። ይህንን ሸር አድርጉልኝ በሙሉ ወገኖቼ፣ ለሁሉም ኢትዮጵያዊ መዳረስ ስላለበት ጥብቅ መልእክት ነው። አድራ ያሳስባለሁ። ማለትም ሲጀመርም እንግዲህ እኔን የማታውቁኝ መቼም አላችሁ ብዬ አልገምትም። እኔ ቆንጆ የጎንደር ልጅ አጤ ቴዎድሮስ ልጅ ሲቀጥል፣ የበላይ ዘለቀ ጎጃሜ ልጅ ሲቀጥል፣ የመንዝ ሸዋ ድፍን ሸዋ ሰሜን ሸዋ የምኒልክ ዘር ሲቀጥል፣ የንጉስ ሚካኤል የወሎ ልጅ የአማራ ልጅ ከፍ ሲል ኢትዮጵያዊ ፋሲል ደመወዝ እባላለሁ። ይህ ምንድን ነው? በሀገራችን ላይ መጀመሪያ ለአርቲስት ሃጫሉ ሁንዴሳ ነፍስ ይማር፣ እንዲሁም ምንም በማያውቁት ስለ ፖለቲካ የማያውቁ ከእለት ከእለት እንጀራ ጉርሳቸውን የሚነግዱ የሚያርሱ ገበሬዎች፣ ወንድሞች፣ እህቶች፣ አባቶች፣ እናቶች ለታረዱት በሙሉ ወገኖቼ እግዚአብሔር ነፍሳቸውን በገነት ያኖርልን። ምንድነው በዚህ ሰዓት ያ አሁን እንደ ፈሪ እንዳልሆን ታውቃላችሁ፣ እናንተም ታውቃላችሁ፣ እኛም እናውቀዋለን። ድፍን የአማራ ልጅ ፈሪ እንዳልሆነ ግን ስለ ኢትዮጵያ ጉዳይ ተብሎ ሲጀምር አጫሉ በአጫሉ ሞት ተንተርሰው ዛሬ አማራና ኦሮሞ እንዲባላ ያደረጉን ታርጌት ተደርጎ ሆን ተብሎ አጫሉን ታርጌት ተደርጎ ለአጫሉ ክብር አለኝ። አጫሉ ሁንዴሳ ማለት እንተዋወቃለን፣ ያውቀኛል። በአንድ ፕሌን የመጣ ነው። በጣም ያከብረኛል፣ አከብረዋለሁ። በሀሳብ እንለያያለን። አዎ በሀሳብ እንለያያለን። የኔ ሀሳብ ሌላ ነው፣ የእሱ ሀሳብ ሌላ ነው። ከዛ ውጭ አደንቀኛል፣ ወደዋለሁ። ባመነበትም ደግሞ ያደርጋል፣ አድርጎም ደግሞ አሳይቶናል። ይህ ባለበት ሁኔታ ታዲያ ዛሬ እሱም የፖለቲካ መጠቀሚያ አድርገን የኦሮሞና የአማራ ሕዝብ እንዲባላ ተደርጎ ውስን ሰዎች ውስን የፖለቲካ ኃይሎች ደህና ሀሳብ ዘው ማሸነፍ ስላቃታቸው በዛ ሀሳብ መሸነፍ ሞት ስለበሰላቸው አጫሉን ታርጌት አድርጎ አጫሉን ገለው አማራ ነው የገደለው ለማስፋት ያደረጉት ሴራ በጣም የመቼውም መቼም ቢሆን መቼም የማንረሳው ብዙ በደል ነው የተደረገብን። ታዲያ ምስኪኑ የኦሮሞ ህዝብ ሁሉን አላልኩ። በጣም ጥሩ ኦሮሞዎች እኮ አሉ። አቅፈው ቅፍ ድግፍ አድርጎ ሰሞኑን በዝዋይ፣ በሻሸመኔ፣ በአርሲ፣ በነገሌ ቦረና፣ ባህረ በአዲስ አበባ የተደረገውን ንብረት ቢወድምም የሞተው ሙቷል። የተረፉትን አጉያቸው አድርጎ እኛ ኦሮሞ የምናውቀው እንደዚህ አይነት ኦሮሞ ነው። ከለላ ሆኖ አሳልፈዋቸዋል። የሞቱት ሙተዋል። አንዳንድ ጽንፈኞች እንደነ ጀዋር ያለ ደግሞ አሉ። እንደነ ጀዋር ያለ እንደነ በቀለ ገርባ ያለ አጉል የኦሮሞ ጽንፈኞች የሚያስተላልፉት ወሬ ይዘን እንደዚህ ይህን ያህል ደም መፋሰሱ በጣም ያሳዝናል። በጣም እጅግ አዝኛለሁ። እኔ የማውቀው የበቀለ ገርባ ደም የእኔም ደም ነው። በጎንደር አማካኝነት ድፍን አማራው ሆ ብሎ እኔ ለበቀለ ገርባ ክብር ነበረኝ። አንዱዓለም አራጌን እስር ቤት ከሞተ አዳነ የሚለው ወሬ ሰምቼ ስለዚህ ጥሩ ኢትዮጵያዊ ነው ስሎ የነበረ ነው። ግን በአቋራጭ ስልጣን ፍለጋ ጥሩ ሀሳብ ይዘው ባለማምጣታቸው በዚህ ዶክተር አብይ ስላሸነፋቸው ብቻ ሆን ተብሎ ይሄን ብናደርግ ይሄ ይሆናል፣ አጫሉን ብንገለው አማራና ኦሮሞ ይጣላል የሚል ትርክት ይዘው ዛሬ ምኒልክ ጡት ቆረጠ። ተስፋዬ ገብረአብ ማነው ኤርትራ ሰውዬ የጻፈው መጽሐፍ አለ። በየትኛው ታሪክ ነው ምኒልክ ጡት የቆረጠው? ምኒልክ እኮ ዘመናዊ ትምህርትን ያመጣ ዛሬ ዳውን ምኒልክ ተነሳችሁ ዳውን ጽንፈኞች፣ ሁሉንም ኦሮሞ አይደለም ውስ በጣም ጥሩ ኦሮሞዎች ጥሩ ኢትዮጵያ ያሉ ውስ ጽንፈኞች ምኒልክ ዳውን ምን አደረጋችሁ? ምኒልክ በእግር እንዳተት
መኪና አስገባልህ። ሚኒሊክ ከዘመድ ጋር እንድትገናኝ ስልክ አስገባልህ። ሚኒሊክ ዘመናዊ ትምህርት ቤት አስገባልህ። ሚኒሊክ የሕክምና ተቋም አቋቋመልህ እንጂ ዛሬ ሚኒሊክ እኮ ዛሬ ቀና ብለህ ለመሄድ በጣም በጣም የጣሊያንን ድል ነስቶ ጣሊያኖቹን አሳፍሮ የላከ ዛሬ አሜሪካ ቁጭ ብለህ የትም ዓለም ቁጭ ብለህ የምትተርከው ኢትዮጵያ ቀና ብለህ እንድትል የሆንኮ በሚኒሊክ እኮ ነው። ሚኒሊክ ተነስቶ በአነሳ ጋሻ ግብሩ እንቁላል ነበር። ይህን ጊዜ አበሻ ይህን ጊዜ አንገታችን ቀራን። በእኔና በተለያዩ ኢትዮጵያኖች ስም የሚያምኑ በሚኒሊክ በቴዎድሮስ የሚያምኑ ሚኒሊክ እኮ ኢትዮጵያን አንድ እንድንሆን ባንዲራ አስረክቦ ነው የሞት። ሚኒሊክ ተነስታችሁ ዳውንዳው ሚኒሊክ ምን አደረገ? ሚኒሊክ ዘመናዊ ነውን ነው ያለው። አድዋ ጣሊያንን እኮ የኢትዮጵያ ሆ ብሎ አሳፍሮ ልኮ ዛሬ ቀና ብለን እንድንሄድ ያደረገው ሚኒሊክ ነው። እናንተ ግን ሙት ወቃሽ ሰውየው ከሞተ 150 ዓመት ሊያድናቂ ነው። በጣም የቴዎድሮስ በጣም አድናቂ ነኝ። አንድነትን ነው የሚፈልጉት። እችን አረንጓዴ ቢጫ ቀይ ብዙ መስዋዕትነት ተከፍሎባታል። እናንተ የማታምኑት ጽንፈኞች ከብት የከብት ዘሮች በጣም ታዝናላችሁ። ዛሬ አለቃችሁ። የፈራን አስመሰ አንፈራም። እኛ ለኢትዮጵያ ብለን ነው፣ አገር ለማዳን ብለን ነው። አገር ለማዳን ስንል የፈራንም መሰላችሁ እኮ እናንተ ተነሳችሁ። ዳውንዳውን ሚኒሊክ ዳውንዳውን ተደፍ እንዴ ተዳፍሮ ምን እናደርጋችሁ? ሚኒሊክ ደው እንዴ ሚኒሊክ ከሞተ እኮ ቆይቷል እኮ። ዛሬ መንፈሱ ይገዛል። ደስ ይለኛል። እንኳንም ጎንደሬ ሆንኩ፣ እንኳንም አማራ ሆንኩ፣ እንኳንም ኩሩ ኢትዮጵያ ሆንኩ። ይህ መናገር አለብኝ። አንዳንድ ሰዎች ዝም ብዬ ሰው ነገሩ እየባሰ ሄደ። እኔ በጣም ያሳዝናል እኮ የተደረገው ነገር እኮ በተለይ በአማራ ልጅ ላይ የተደረገው ግፍ እግዚአብሔር አምላክ እውነት ይፈርዳል። እመብርሃን እውነት ትፈርዳለች እና እዚሁም እኮ ቁረጠው በለው ፍለጠው ማለት ይችላል። አንዳንድ ደደብ አክቲቪስቶች፣ አንዳንድ አክቲቪስት ነኝ የምትሉ ጽንፈኛ የኦሮሞ ልጆች፣ ጽንፈኛ የአማራ ልጆች፣ ጽንፈኛ የጉራጌ የደቡብ የምን ልጆች፣ መላውን ኢትዮጵያ የማትወክሉ ከብቶች እኔም እኮ ተቃውሞ ያለው እኮ በወቅቱ አርስቱልኛል። የሁመራ መሬት፣ የአርማጭሆ መሬት ያውም የኛ ነጣ፣ እነሱ ምን ያርጉ? ከኛ ሰው ሲጣጣ እዛው እነመለስ ዜናዊ ባሉበት ነፍሱን አይማረው ወደ አገሪቱን ለዚህ አዘቅት ስቷት ሄደሱ ነው። አንድም እዛውኜ ፊት ለፊት ሁኜ መከራውንም እኔ ስለኔ ሌላ ጊዜ እመጣበታለሁ። በደንብ እንዴት እንደተመተው እንዴት እንደቆሰው በደንብ እነግራችኋለሁ። ችግር የለው ግን እዚሁ ናችሁ። ለምን ነው ገብታችሁ ተቆሙ አሰማ እዚሁ ነው እኮ አይደለም። እዚሁንማ በጣም ቀላል ነው እኮ። በቃ ሰውን ለማስጨረስ የድሃውን ህብረተሰብ ለማስጨረስ የድሃውን ደም ይጠራል፣ ወደ ላይ የቃየል ደም ይጠራል። እግዚአብሔር ፍርዱን ይፈርዳል። እሺ እዚሁ ናችሁ አይደለም? እዚሁ ናችሁ ቆረጦ ነበር። እዛ ገብታችሁ ነው። በዛ ገብቼ እኔም ተቃውሜያለሁ። መለስ ዜናዊን በግልጽ የወልቃይት መሬት እንደዚህ ማንም ባልሰማበት ጊዜ ማንም ሰው በማያውቁበት ጊዜ ለወገኔ ድምፁኝ የደረሰብኝ የኢትዮጵያ ህዝብና እኔ እግዚአብሔር እናውቀዋለን። እንደዛ ሆኖ ግን እዚህ ሀገር መታችሁ በለቁረጥ ጆ ዶክተር አብይ ለአንተ ነው ማሳሰቢያ። በቀለ ገርባ ጅዋርን ማን መስቀል ጋቢሳ የሚባል ሰዎች አልታሰረ ይሆን አይደሉ? የታሰሩትን ሰዎች ከፈታ ስልጣኑ ልቀቅና ለህዋት አስረክብና ህዋት እኮ ቆጭቷቸዋል። ህዋት 4 ኪሎ መልቀቅ አንገብግቧቸዋል። ሽማግሌዎቹ እዛ ቁጭ ብለው በገንዘብና በአንዳንድ ነገሮች የኛ ሆዳም ባንዳ ነው። ኢትዮጵያ ድሮ ያስጠርሳት ባንዳ ነው። እጃቸው አላረፍም። ለነጆዋር ጋር ሆኖ እነ ኦነግ ሸኔ ሆኖ ህዋት ሆኖ አጫሉ ገደሉት። ምስኪኑን ልጅ የፖለቲካ መጠቀሚያ አደረጉት። ስለዚህ
እነዚህን ሰዎች ከፈታ ማንም ኢትዮጵያዊ ከጎን የሚሆን የለም። በአሁኑ ሰዓት ግን ሁላችንም ከዶክተር አብይ ጎን መቆም አለብን። ኢትዮጵያ ለማዳ እነሱ ከዓላማቸው አዲስ አበባን የደም ላባ በደም ላባ ነክረው እስርስ አጋለው ዛሬ ቁጭ ብሎ ስልጣን ላይ በአቋራጭ ገብቶ በሀሳብ ማሸነፍ ያቅራቸው በአቋራጭ ገብቶ ጉድ ይሰሩ ነበር። ግን እግዚአብሔር ይህን ተመለከተና አፈሸፈው። እነሱማ የደም ላባ ላርጓት ነበር አዲስ አበባ። ብዙ ወገንም ተርዷል፣ ብዙ ሰውም ጠፍቷል። እናዝናለን፣ በዚህ እናዝናለን። ስለዚህ ዶክተር አብይ ስለዚህ ወገኖች አሁን ለኢትዮጵያ ማቀረብ ኢትዮጵያ ለማዳን ያለን አማራጭ ከዚህ ሰውዬ ጎን መቆም ነው፣ ከዶክተር አብይ ጎን መቆም ነው። የሚጠየቀው ጥያቄ አገር ሲረጋጋ አዎ ማት ጥያቄ ማት አለ። በአማራው በኩል የዘፈኩበት ጥያቄ አልተመለሰም። ብዙ የሚመለስ ነገር አለ። አሁን ግን በዚህ ሰዓት ግን ከጎኑ ልንቆም ይገባል። ኢትዮጵያን የምንወድ ኢትዮጵያን ማዳን ከሆነ ምን አማራጭ አለ? ማን ልታርጉ ነው? ማን ሊመጣል ነው? እያንዳንድ እንደገና አገሪቱ ወደ ትርምስ አሁን በማያበራ መገዳደል እንዲቀጥሉ አይሳካላችሁ። ህዋትም አይሳካልን። ህዋት ቁጭ ብለ ሸምግላል። በቃ ያላችሁን ብሉ ተባላችሁ እኮ የዘረፋ 27 ዓመት እኮ በአንድ ፓርቲ ስንገዛ ነው የኖረው። በአንድ ፓርቲ በመለስ ዜናዊ ፓርቲ ብቻ በረሃ ላይ እያሉ በማኒፌስታቸው ላይ አማራና ኦርቶዶክስን ማጥፋት ለወጥ። ግን አይሳካላችሁ፣ አትልፎ አይሳካም። አሁን የሃይማኖት ጦርነት ለማስነሳት ከዛም ከዚህ ማስዋጥ ጦር የለም። በጣም ነቄ ነው። ሙስሊሙ ህብረተሰብም ነቄ ነው፣ እኛም ነቄ ነው። ወንድምናት ነው፣ ተዋልደናል፣ አብረን ያለ ነው። አብረን ነው ተዋልደናል፣ አብረን ተዛምደናል፣ አብረን ኢትዮጵያ ለማስቀጠል አብረን ከዚህ ሰው እየጎን መቆም አለብን። ወደፊት የምንጠየቀው ጥያቄ ኦሮሞም፣ ጉራጌውም፣ ደቡቡም፣ አማራው የሚጠየቅ ጥያቄ አለ። አማራ ደግሞ እንደው በእናታችሁ አታስጠቁን፣ እኛንም አታስጠቁን። አንድ ሁን። ይሄ ጎንደር ለብቻ፣ ጎጃም ለብቻ፣ ወሎ ለብቻ፣ ሸዋ ለብቻ፣ ለምን ምንድን ነው ሀሳባችሁ? ምን ይሄ ሀሳባችሁ አልገባኝም። እኔ ምን ነው እንደው አለመማሪ በጣም ደግሞ ከአንዳንድ ተማሪ ከነ ዝቃይል የሚል ፕሮፌሰር የኔ አለመማር የኔ የድሃው የማህየሙ ኢትዮጵያን በንጹህ የምወዳት የክርስቲያን የሙስሊሙ ሀገር ኢትዮጵያ አስፈርስም። ህዋት አልቆላችኋል እኮ ዝም ብላችሁ። ደግሞ አባይም ይገደብ ያንገበገባችሁ ህዋቶች ይህን አንገበገባችሁ። በግድ የያዛችሁትን ብሉና ቁጭ አላችሁ። ዶክተር አብይም ደግሞ ያላ ብሎ እኮ እናንተ እንደው ወይኔ ብቻ። ለማንኛውም ከዚህ ሰውዬ ጎን እንቁም። ሁላችንም ዛሬ ኢትዮጵያን ወደ ጥሩ ነገር እንደ ሀገር ለማሻገር ምንም አማራጭ የለንም። ሁሉም ሰው ከዚህ ሰውዬ ጎን መቆም አለ። የምንጠየቀው ጥያቄ አገር ሲረጋጋ ይደርሳል። ብዙ ነገር ማለት ይቻል ነበር፣ ግን አሁን ጊዜዋና ታይሙም አይደለም። ይሄ ጊዜው አይደለም። ስለዚህ እዚህ ቁጭ ብላችሁ አክቲቪስት ነኝ የምትሉ ይሄ ሁሉ ስማችሁን አጥፍን ሚዲያ ያላችሁ ሰዎች እንዲህ አይነት መቃወም አይተን ስንተን ማናውቅ ታውቁታላችሁ፣ እነማን እንደሆናችሁ። በስነ ስርዓት መቃወም ይቻላል። አሁን ግን አማራጭ የለንም። ወደ ገደል አትክተቱና እንኖርበት። ወደ አሁን አላስፈላጊ ጦርነት የኢትዮጵያ ሕዝብ እየከተታችሁት ነው። ስለዚህ ወገኔ ሆይ ተረጋግተህ ቆም ብለህ አስበህ ከዚህ ሰውዬ ጎን እንቁም። ኢትዮጵያን እናድናት። ኢትዮጵያ ለዘላለም ትኑር። እግዚአብሔር ይመስገን። ኢትዮጵያንና ልጆቿን እግዚአብሔር ይባርክ። አመሰግናለሁ።